ይሄ ነው አምላኬ ያምላ ይሄ ነው ደግ ቸር ያልኩት ኢየሱስ የኔ ወደድኩት ይሄ ነው የኔ ጌታ ይሄ ነው አምላኬ ያምላው ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ሃሌሉያ። እንደምን አላችሁ? ደህና ናችሁ ሆይ? ሰላም አደራችሁልኝ? ዋላችሁ? ከረማችሁ? ቺርስ ኮፊ። ቡና አልጠጣም ብዬ ነበር። ቡና ጠጣው ደግሞ። እግዚኦ ማረነ ክርስቶስ። እኔም ልትጸልዩልኝ ይገባል ከቡና ለመለያየት። አይ ላቭ ኮፊ በጣም እና ደህና ናችሁ አይደል? አሜን። እናንተ እኮ ፍቅር ናችሁ። እንዴት አደረች ኢትዮጵዬ? ሁሉ ሰላም ነው? ቀየው ሰላም ነው? ከብቶቹ፣ ልጆቹ፣ ቤተሰቡ ሁሉ ደህና ነው ወይ? እንዴት ሰነበታችሁልኝ? በጣም ነው የምወዳችሁ ማከብራችሁና ማፈቅራችሁ። ውድድድድድ ነው የማደርጋችሁ። ዛሬ አንድ ቶፒክ አለችኝ። ሰዓቴንም ለመጠቀም ቶሎ ቶሎ ብዬ ሼር ላድርጋችሁ ይዤ የመጣሁትን እና ይጠቅማችኋል ብዬ የማስበውን ነገር ነው ይዤ የመጣ እና እስቲ ይዤ የመጣሁትን ነገር ከአንድ ሴት ጋር ያወራሁትን ልጀምርና ከዛ በመነሳት ለእናንተ ይረዳችኋል ብዬ አስባለሁ። እሺ። ብዙዎቻችሁ በእንደዚህ አይነት ውስጥ ለምታልፉ፣ በብዙ በተለያየ ነገር ለምታልፉ ሰዎች ይጠቅማል ብዬ ስለማስብ ሼር ላድርጋችሁ ነው የመጣሁት። አይ ላቭ ዩ። እሺ። ፌስቡክ ላይ የምመጣው አንዳንዶቻችሁ ወደ ዩቲዩብ የመግባት እንትን ውስጥ እንደሌላችሁ ስለማቅ ነው። አገር ቤትም ኢዚ የሚሆነው ፌስቡክ ላይ ሲሆን ስለሆነ አገር ቤት ሆነው የሚከታተሉኝ በጣም ብዙ የኔ የኢትዮጵያ ልጆች አሉና እናቶችም ትልልቅ ሰዎችም እንደሚያዳምጡኝ አውቃለሁ። አክብሮቴ ምስጋናዬ ባላችሁበት በዓለም ዙሪያ ሁሉ ለመወዳችሁና ለማከብራችሁ ኢትዮጵያውያን በሙሉ ይድረስልኝ። እወዳችኋለሁ። እንደገና መልካም አዲስ ዓመት ደግሞ መጥቷል። ዓመት በዓል የጉራጌ ባህል አለን። የጉራጌ ስላችሁ ክትፎ ምናምን በጉራጌ ነው የሚበላው እና ደግሞ መጥቷል። እናከብራለን አብረን ደግሞ አደለ? ኢንጆይ እናደርጋለን። ኢትስ ካልቸር እና ካልቸራችንን ኢንጆይ እናደርገዋለን። ኢየሱስ ያድናል ለዘላለም። አሜን አሜን። ና አሜን አሜን አድር ምንድን ነው ዛሬ ሼር ላረጋችሁ እየፈለግኩት ከአንዲት እህት ጋር ተነጋገርን እና እንግዲህ ስሟን ሜንሽን ማድረግ አልፈልግም፣ ዲቴል ነገሩን ማውራት አልፈልግም። ሃይላይት ሰጥቻችሁ ግን ስለ ነገሩ እናወራለን ማለት ነው። ሃይላይት ነው ሰጣችሁ። ምንድን ነው ነገሩ? እንደዚህ ነው። ልጅት ስታገባ ያገባችሁ ሰው አፍቅረው አይደለም፣ ፍቅር ይዟት አይደለም ያገባችሁ እና ጀስት ማግባት መጠቀም ስለነበረባት አንዳንድ ጊዜ ለጥቅም ብለን የምንገባበት ነገር አለ አይደለ? ለመጠቀም ብላ እሷ በቃ ላይፍ ቼንጅ ሰውየው ቴክ ኬር ስላደረጋት ገንዘብ ስለሰጣት ምናምን ምናምን የምትፈልጋቸውን ነገሮች ኒዶቿን ስላሟላላት በታይሙ እንደ ቀልድ ጀምራ ከዛ በኋላ ብቻ በዛም በዚህም ብሎ አገር ቀይረው ወደ ሌላ ሀገር ሺፍት ያደርጋሉ። እሷ ደግሞ እንግዲህ ከኢትዮጵያ መውጣት ለሁላችንም ብርቅ ነው አይደለም? ለሁላችንም መቼም ብርቅ ነው። የደሃዎች ስለሆነን በመንፈስ አላልኩም፣ በመንፈስ ባለጸጎች ነን። በገንዘብ መቼም ድሆች ነን እና እውነት ነው። ብዙዎቻችን እንዲያልፍ ምንድን ነው ለቤተሰብ አሳልፋለሁ፣ የራሴን ላፍ አሳልፋለሁ የሆነ ነገር ብለን የማንወዳቸውን ወይንም የማናፈቅረውን ሰው ልናገባ እንችላለን። ብዙዎች እንደሱ ውስጥ አሉ፣ ያገቡዋሉ። በዛ ህይወት ውስጥ ያለፉ ብዙዎች ናቸው አይደለም? ብዙዎች ናቸው እና የሚያፈቅሩትን ትተው የማያፈቅሩትን ሰው በተለያየ ሪዝን በቤተሰብ ምክንያት እናቱ ታማበት አባት ታሞበት ምናምን ታሞበት ሰክሪፋይ አድርጋ የማትወደው ሰው ውስጥ ለጥቅም ብላ የገባቻለች እና ስታጫውተኝ ሰውየው እጅግ በጣም ጥሩ በጣም ቴኬር የሚያደርጋት ግን ላፈቅረው በፍጹም አልቻልኩም እና እኔ እንደምፈልገው ይ መድኃኔዓለም ጸጉሬ እኮ አድጎ ጠልቼው መሞቴ ነው። ወረፋ ደርሶ ጸጉሬ እስክቆረጥ ጨንቆኛል። ጸጉሬን አትዩት የምለውን ብቻ ስሙ እና አይ ላቭ ዩ ቱ እና ምንድን ነው እቺ ልጅ እንግዲህ ሰውዬው በጣም ጥሩ ሰው ነው። በጣም ነው ትሪት የሚያደርጋት። እኛ ደግሞ አንዳንድ ጊዜ ሁላችንም ባንሆን አንዳንድ ጊዜ ሴቶች በጣም
በጣም ትሪት የሚያደርገንና ሙትት የሚልን ሰው ሁላችንም አይደለንም ሴቶች 50-50 ላርከው 45 በምናምን ላርከው ብቻ በምን ላርከው በቃ በፐርሰንት አላስቀምጠው አንዲት አንድ ጊዜ ጥናት ሳታጠኝ በፐርሰንት አታስቀምጭው ላኛ ይሄ የኔ ገስ ነው የኔ ግምት ነው እና 45 በመቶ ወይም 50 በመቶ ላርገው 50 በመቶ ሀፍ ሀፍ ላድርገውና 50 በመቶ በአብዛኛውን ሴቶች የሚወደንና እንደው ልሙትልሽ እመቤቴ የኔ ፍቅር የኔ ምናምን ማለት ሲጀምር ሰውዬው ክልሽልሽልሽልሽልሽልሽ ያደርገናል እና ስንተናችንን እንተዋለን እና ደረጃችንን እየለቀቅን ሺፍት አድርገን እና እቺ ሴት ምንድን ያለችው የሚገርምሽ ነገር ከባሌ ጋር ረጅም አመት ኖርኩትኝ ግን አብረን ስንኖር ምንም አይነት ሴንስ ስለሌለኝ እሱ ሳይ ከሌላ ወንድ ጋር ሄድ ነበር እና አንድ ቀን ግን አይ ዶንት ኖ ለባሏ እያለቀሰች አይ አም ሶ ሶሪ እኔ ከሌላ ወንድ ጋር ተኝቻለሁ ፎርጊቭ ሚ ብላ ነገረችው እና ስቲል እሱ ስለሚያፈቅራት ብቻ አልፈታትም ግን አሁን ተጨንቄ መሞቴ ነው ስቲል ከነገርኩት በጣም ረጅም አመት ነው ግን ሰላም አጣሁኝ አለች የውላችሁ አንድ ነገር ልነግራችሁ ፈልጋለሁ እና ታዲያ እንዴት ነው አሁንስ ፊሊንግሽ እንዴት ነው ለሱ ያለሽ አይ በቃ ነግሯለሁ ስትነግረኝ አነጋገሯ ሰው ይያዳመጥኩት ስቲል እንደዛም አድርጋ አንድ የሚያፈቅራችሁን ሰው የሚወዳችሁን ለእናንተ ቤስቱን የከፈለን ሰው ላይፉን ስጥት አድርጓችሁ ከዛ በኋላ አልመች የሆነ ነገሩ አልመች እኛ ሴቶች በጣም ትልቁን ችግራችን ልንገራችሁ በእውነት ነው ይሄ ትልቅ ድክመት በእውነት ይሄ በጣም ልንማርበት የሚገባው ትልቅ ድክመት ልንገራችሁ በጣም ኦቨርትሪት የሚያደርጉንን ወንዶች እንደዚህ ነው የምንለው እኔ ባሌ ኦቨርትሪት እንዲያደርገኝ አልፈልግም ወንድሞችን በደንብ እንድታዳምጡ ፈልጋለሁ እና በቃ በጣም ትሪት ሲያደርግ እንደዚህ ማለት እንጀምራለን ማለት ነው ወይኔ ጥርሱ ምን ይመስላል ወይ በደንብ ጥርሱ ባልፋቅም ከንፈሩ ሲያስጠላ የሆነ ነገሩ አቃቄን ማውጣት እንጀምራለን አለባበሱ አበላሉ ላይ አነጋገሩ ላይ ምናምኑ ላይ ማውራት እንጀምርና ሰውዬው በምንም ነገር ሲያወራ አይጥመንም ችግሩ የሰውዬው ማንነት ሳይሆን ትልቁ ችግር ኦቨር ትሪት ስለተደረገ ነው ኦቨር ትሪት ባላንስ ስላላደረገ ነው አፈቅርሻለሁ ነዳጅ ለምሳሌ መኪናው ስለላችሁ ነዳ እንትኑ መኪናው ምንድነው የሚባለው አውቶማቲክ ሆኖ ጋዙን ካላቋረጠባችሁ ዘበላችሁ ጋዝ የምትሞሉት ቢሆን ብትሞሉ ጋዙ ፈሶ እሳት ሊያነሳው ይችላል ያ ሊነዱል ይችላል መኪናው አይደለ አንዳንድ ጊዜ ኦቨር ፍቅር የምትሰጡ ሰዎች ባላንስ እንድታደርጉ ለወንድሞቼ ምክርን ሳልመክር አላልፍም ዛሬ በእውነት ባላንስ አድርጉ እና እቺ ልጅ ስትነግረኝ አሁንም እኮ ፍቅር የለኝም ሰው ግን ጀስት አውል ቴል ሂም ተጨንቅ ያለው ብላኛለች ግን አዘ ሴም ታይም ግን ምንድን ነው የሆነችው መሰላችሁ still she doesn't know ምን ዲሳይድ ማድረግ እንዳለባት still ለሰውየው እንደ ጎዳችሁ ታቃለች መልካም ሰው እንደሆነ እንደሚያፈቅራት ታውቃለች ግን አሁን ሰውየው ምንድን ያልቻለው እሷን ትሪት ያደረገበት መንገድ ነው ስላፈቀር ኃጢያተኛ አይደለም ንግስት ነች ስላላት ኃጢያተኛ አይደለም አሁን ወንዱን እኔ ወንድ ሰፖርት ያርኩ ነው አሁን ዛሬ የምናገረው ሰፖርት ማድረገው ራይት ስለሆነ ትክክል ስለሆነ ማለት ነው እና አንዳንድ ሰው ቤት ብትሄዱ ደግሞ ሴት እህቶቻችን ፍቅር በጣም ይዟቸው ለባሎች ሞር ፍቅር ሲሰጡ ወንዶቹ የዛን ያህል ይወጡና ሌላ ሴት ጋር ሄዶ ይተኛሉ እና እቺ እህት ምንድነው ትልቁ ችግሯ በጣም ሽሩሩ ስለተባለች ነው የሷ ብቻ ችግር አለ የብዙዎቻችን እኔንም ጨምሮ ማለት ነው በጣም ኦቨር ነገር ስንደረግ በጣም ካቅማችን በላይ ይሆንብንና እንትን እንለቃለን ቦታ እንለቃለን እና አንዳንድ ጊዜ ይህን ልምከራችሁ ይህን ልበላችሁ እህቶች እንደዚህ አይነት ውስጥ ያላችሁ እህቶች ራሳችሁን ባሌ የትም መሄድ አይችልም ብላችሁ ሽንንንን የምትሉ እህቶች ልንገራችሁ አንድ ነገር በእውነት እድል ቀንቶሽ ምንም እግዚአብሔር ረድቶሽ በወንድ ተፈቅረሻል እና ያፈቀረሽ ሰው ትሪት እያደረገሽ ፍቅር ማጣጣም ካልቻልሽበት አንቺ ብቻ አይደለሽም በመድር ላይ ያለሽው ሴት ወንድ ልጅ ስኪዞር ነው ስዊች ካደረገ ከዞረ እንደ ወንድ ልጅ ሴትን አቆሻሽ የለም በተለይ ያፈቀሩ የታገሱ ወንዶች እንደዚህ የዞሩ ለታ
ምንድነው በእኛ በእኛ ሀገር ምን ይነካው እንጨት ነው የሚባለው? ያደረገሽ ለታ በንፉቅቅሽ ብትሄጂ በምንሽ ብትሄጂ ልታገኛት ትችል። ይሄንን ፍቅር ሀፍ የሆነውን ላንቺ ለናንተ የተሰጣችሁን ፍቅር ያጡ በየቤቱ ባሎቻቸውን ትሪት ያደረጉ ፍቅር ከፍለው ጊዜያቸውን ከፍለው ብዙ ነገራቸውን ከፍለው ትንሽ እንኳን ምላሽ የሚያጡ ብዙዎች ናቸው። አንዱ ካንዱ ወንድም ይመናልኝ ባለፈው ምናልኝ ድሮ ጋርልፍሬንድ ያለ ጋርልፍሬንድ ነበረችኝና ረጅም ጊዜ ወደ 4 አመት ምናምን አብረን ያሳለፍነውልና በቃ ምን ዲሳይድ አደረኩ ላገባት በጣም ነው ወዳት አለ በጣም ነው ማፈቅራት ምናምንና ዲሳይድ አደረኩኝ አገባታለሁ። እሷ ደግሞ እንደማፈቅራት ስለምታውቅ ቀጥም ትሞላቀቅብኝ ራሷን በቃ ሰማይ ጥግ ምታደርስብኝ ምናምንና የሆነ ሰዓት ላይ እራት ልበላ አብረን ተንትን ብለን ቁጭ ባልንበት እኔ እኮ አልወድህም አለችኝ። አልወድህም እና ብሬክ ማረን ፈልጋለሁ እኔ ላገባት ዲሲዥን ውስጥ ነኝ ያለው በቃ ወስኛለሁ ላገባት። እሷ ደግሞ እንደማትወደኝ ነገረችኝ። በጣም ሀርት የሆንኩት ትቻት ሄድኳል። ከዛ ከምናምን አመት በኋላ እሱ ሌላ ሴት አግኝቶ ተባርኮ የሚያፈቅራት ሴት አግኝቶ ወልዶ በሰላም ይወት ሲኖር አፈላልጋው በምንም በምንም አፈላልጋው እኔ እኮ ያላንተ የማፈቅረው በላይፌ ውስጥ ብዞር ብፈልግ ብፈልግ አንተ ለምን ይመስል ሰው ላገኝ አልቻልኩኝም። እና አትሊስት በስልክ አውራኝ አላውራሽም ላያት እንኳን ጠላሁኛል ላያት ላይኒ እንኳን ጠላሁ። ወንድ ልጅ ሲያፈቅር እስከ ሆነ ድረስ ነው የሚሄደው እስከ ሞት ድረስ ስዊች ኮድ ግን አያደርስም። ገብቷችኋል? ከዞሩ አያደርስም። እና ፍቅር ማጣጣም ማትችሉ ሰዎች ፍቅርን መያዝም ያልቻላችሁ ሰዎች ያቃታችሁ ሰዎች ወንበራችሁን አስተካክሉ ሌቭላችሁን አስተካክሉ። አንዳንዴ የሆነ ሌቭል ላይ ራሳችሁን ጣራ ላይ ሰቅላችሁ ሴት በቃ ሴት ሁሉ በመድር የሌለ እኔ ብቻ ነኝ ሴት እኔ ብቻ ነኝ ቆንጆ ያለኔ ሴት ሊያገኝ አይችልም ምናምን ብላችሁ እሱ ይሄንን እኔ እንደዚህ አይነቱ ማአት ነው ምንዳው ስንል ኖረን አጠገባችንን ያለውን ወንድና ባል የሆነንን ሰው ብለን ከዛ በኋላ እነዳዋለው ያልሹ ሰው ትግስቱ አልቆ የሄደ ለታ ልዕልት የመሰለች ያንቺን ምናምን ደብል የምትበልጥ እግዚአብሔር ደግሞ ሲባርክ እንደሱ እኮ ነው። በሆነ ነገር ሲገፋ ሰው ይባርካልና እኔ እህቶቼ እንትናችሁን አስተካክሉ ልፈልጌ ነው። የወጣችሁበትን ራሳችሁ ከቆልላችሁበት ቦታ ወርደን ባላንስ እናድርግ ባላንስ እናድርግ። እማና ፍቅረው ሰው ሆነ ደግሞ አታገቡ መርጣለሁ። ለምን ላይፋችሁ ሚዝረብል ነው የሚሆነው። አንደኛ ተወልጃለሽ ወደድሽም ጠላሽም ሴት ነሽ መውለድሽ አይቀርም ምናምን ከማትወዱ ሰው ከወለድሽ መወፈርሽ አይቀርም እንደኔ ቦርጭ ይኖርሻል የሆነ ነገር ምናምን ምናምን ብቻ ልጆችሽ አብረው ነው የሚሆኑት እና ነገ ሌላ ሰው ልፈልግ ብትይ ፈላጊ አታገኝም። እና ባልሽን በአግባብ እንድትይዙ የምትፈቀሩ እና ስንት እህቶች አሉ ባሎቻቸውን እየወደዱ እያፈቀሩ ልሙትል ምን ላድርግል አይ ላቭ ዩ ይያሉ ቤት ውስጥ ሽርብትን ይያሉ ባሎቻቸው ፍቅር መስጠት የማይችሉ ብዙ እህቶቻችን አሉ። ብዙ እህቶች እናንተ አላገኛችሁት ብዙ እህቶቻችን አላገኙት ብዙዎች ብዙ አግብተው በትዳር ውስጥ ይያሉ ሁሉ ነገራቸውን ሰጥተው ምላሽ ሊሰጣቸው ያጡ እንደ ሴት አይደለም እንደ ኖርማል እንኳን አይደለም እንደ ሚስት እንደ ትሪት የምትደረግ እንደ እንቁ የምትያዝ ሴት ቀርቶ አይደለም እንደ ተራ እንኳን ሴት የማይከበሩ ያነቡ የሚኖሩ ለልጆቻቸው ተገፍተው የሚኖሩ ስንት እህቶች አሉና ራሳችሁን ፕራይድ ያደረጋችሁ ሴቶች እኔ የእውነት እንደ እህት ነው መክራችሁ። ነገ ማትመልሷት ለቅሶ ውስጥ ትገባላችሁ። This is my advice ምክሬ ነው ለእናንተና እናንተ ይኮል ራስ እናንተ ይኮል ላችሁ ስም ቦታ ላይ ወረድ በሉ። ሌላ ወንድ እንደሱ አይነጠፍልሽም ለተነጠፈልሽ ሰው የቤት ውስጥ እንዳለ ዞር ብትይ ሌላው ሰው ይቀምሶ ይተውሻል እንጂ ተኝቶ ዞር ነው። አንዳንድ ወንድ ደግሞ የሰው ሚስት ማማገጥ ስለሚወድ ያማግጦሽ የሰው ሚስት ነሽ እንደማያገባሽ አቃል ተጠቅሞብሽ ወንድ እኮ ተሳም ይተኛል እና
ባላንስ እናድርግ የሚያፈቁ ወንድሞቻችንን ባሎችን ለሚያፈቁ ባሎች ነው ዛሬ ማውራው ስለ አፍቃሪ ባሎች ፍቅር ማጣጣም ለአላቅላቃታት ሴት እህት በየቤቱ ላለን ባሎቻችንን እንደሚሰጡ ልንመልስ ያልቻለን ሰዎች በብዙ ነገር ልታጥችላላችሁ አንድ ሰሞን ባልሽ በብዙ ነገር ትሪት አድርጎሽ ሰውየው ትሪት ያደረገበት በበሽታል ታጭትቻለሽ ሰውየው ታሞ በምን በብዙ ነገር ልታጭትቻለሽ በብዙ ነገር ስታክ ልትሆኚ ትቻለሽ እና እንትን እንድታረጉ እህቶች ከንተናችሁ በቃ ከሌብላችሁ ሲንስ ኤኒዌይስ ከሌብላችሁ ዝቅ በልን ትንሽ እሺ በቃ ማለት ሌብላችሁ ከራሳችሁ ትክክለኛ ሌብላችሁ ማለት ይሳን እንደ ኦቨር ከወጣችሁበት ቦታ ላይ ትክክለኛ ቦታ ላይ ገቡና የሚሰጣችሁን አጣጥማችሁ መስጠት ስምትችሉ ተቀበሉ ሆዳን ብቻ ሳይሆን ሰጪም ሆኑና እኔ አውሽ እዚህ ጋር ብዙ እህቶች ኢንተርቪው አደረግ ሁለት አሁን ባሊ በጣም ባሊን ሞዴላችን በጣም ጥሩ ሰው ነው በጣም ነው ማፈቀረው የሚሉ እህቶችንና እዚህ ጋር ደግሞ ባሊን በጣም ነው ማፈቀረው በጣም ነው ትሪት ማድረገው ግን እኔ እንደም ለኔ ምንም ፍቅር ሊሰጠኛል ቻለም የሚሉ እህቶች በዚህ ጋርና በዚህ አንተን بنናወራ በእውነት ራሳችሁን በጣም ተታዘባላችሁ ራሳችሁን በጣም ነው መተታዘቡት ተታዘባላችሁና እህቶቼ ይሄን እድል አንድ ጊዜ ነው የምትመጣው በህይወታችሁ ለወንድም ለሴት የምታፈቅረን ሴት ቤት ውስጥ የገፈተርከ መጥጣ ንገረ ሁሉ ነገር ስዊች አንዴ ካደረገ ነው ከዞረች ሴት ትሄዳለች ያ ያፈቀሩ ሰዎች ከሄዱ ነው እስኪ ሄዱ ድረስ ነው ወሰነ የሚያቅታቸው በብዙ ኤክስኪውዝ ይሄኛው ልጆቼ ምኔ ባሌ ድስቴ የሆነ ነገሬ ራስዋን እየሸነገለች የዞረች ለታሷ አፍቃሪ ሚስት ማለት ነው አፍቃሪ ባልም የዞረ ለታ የሚጫ እንደኳስ የሚጫወትብሽ ወንድ ነው ማለት ጥቢ እንደኳስ የሚያንቀረቀውታል አረ በእውነት ነው ማለትሽ በዚህ ብትለምኙ በዚህ ሴት ያቀያየረ በተለይ ፈተሽ ባልሽ አፍቅሮሽ እንደነበረ ያወቀለታ how come ደሙ እኔ ልንገራችሁ በእውነት በጣም ትልቅ ነው ልንገራችሁ አረ ባሎቻችሁን ቺት አድርጋችሁ ከዛ በኋላ እንደ ኖርማል ፍቅር ስለሌለሽ ብቻ ልክ እንደ ኖርማል እሱ አንቺ ያለሽን ፊሊንግ ያለው መስሎሽ እንደ ኖርማል መተሽ ወዲላ ሰው እኮ አውጥቻለሁ ብሎ መናገር ከሴት ልጅ ይልቅ ወንድ ልጅ ምን ያህል እንደሚጎዳ በታቆት በዚህ ሴት ልጅ አልቀሳል ልንቀና እንችላለን ላንፋታ እንችላለን እኛ ሴቶች አብረልን ነው ወንድ ልጅ ግን ዘላለም ነው ብሬክ መታደርጊው በቃ የሆነ ነገር ነው ስብርብርብር ድቅቅቅ መታደርጊውና ሌላ ሴት እንኳን ቢያገባ እንዳይመለስ አርገሽ ነው መስብሪው በመጀመሪያ እንደኔ እንደዚህ አይነት ብልግና ባይደረግ መረጣል ከባለጋችሁ ደግሞ ከነብልግናችሁ ለራሳችሁ ይቅርታ አድርጋችሁ ሚስጥራችሁን ደብቃችሁ በቃ የመጣለታ መቼም የሆነ ነገር ታውቆ የመጣለታ ራስሽን ይዘሽ ከፈለግሽ ወጪ እንጂ እንደው እንደ ኖርማል ከአንደበትሽ ከወንድ ጋር ተኝቻለሁ አንተ ላይ ማግጫለሁ ብሎ መናገር ግን በጣም ከባድ ነው ለሴትም ከባድ ነው እስታፍ እና ፕሊዝ ባትሉ ባትነግሩ ባታወሩ ባታደርጉ እንደው በትዳር ላይ እንደዚህ አይነት ነውር ባይደረግ የሚያፈቁ ሰዎችን ሴትም ትሁን ወንድ ባይገፉ ጥሩ ነው የገፋሃትን ሴት መቼ ማታገኛትም እንዳንቺ አይነት ሴት ከአስር አመት በኋላ ነው የገባኝ ያንቺ ማንነት አንቺ ማለት በኔ ህይወት ውስጥ እኮ ታላቅ ሰው እኮ ነሽ የገባኝ እኮ ያንቺ ትነግሪኝ የነበረው ትሟገችኝ የነበረው ትመክሪኝ የነበረው ነገር የገባኝ እኮ ቆቆየ ነው ደሞ እኔ የምመክረው ምንድነው ላላገባችሁ ሰዎች እውነት ነው የምነግራችሁ እኛ ሴቶች በጣም ፋስቶች ነን የምናያሩቅ ነው እና ወንዶቻችን በእድሜያችን እኩያ ወንድ አታግቡ እኩያችሁን
ለምሳሌ የ28 ዓመት ልጅ 28 ዓመት ወንድ ማግባት የለባትም። በሚኒመም 5 ዓመት መብለጥ አለበት። ሚኒመም ነው ነው የሚለው አለበለዚያ በ5 እና በ10 ዓመት ልዩነት ነው ሴት ልጅ ማግባት ያለባት። ለምን መሰላችሁ? እኛም እናስበው ቀድመን ነው ይሄ ያንግ አይነት ነገር ፊዚካሊ ካንቺ ጋር የሚሄድ ኤቭሪቲንግ አለበለዚያ አንቺ ቀድመሽን ብታስቢውን አይሰማሽም። ታው ብትዩ አይሰማሽም። እንደዚህ ብትዩ አያዳምጥሽም። ትልቁ ፕሮብለማችን ይሄ ነው። ትልቁ ችግር ወንድ ልጅ ምንም አይቶ ካልመጣ ኩያማ ከሆናችሁ ምናምን አንቺ ቀድመሽው ያሰብሽ ሄድስት ነገር ምትመጻደቂ ነው የሚመስለው። ስትመክሪው የቤታች ያደረግሽ ነው የሚመስለው። ስትመክሪው እሱ አልገባውም። ወንዶች የሚገባቸው ዘግይተው ነው። ሴቶች ፋስት ነን። ተፈጥሮ በእንደዚህ ነው የፈጠረን። ከዛ በኋላ እሱ የሚገባው አንቺና እሱ ከተፋታችሁ ከአምስት ከአስር ዓመት በኋላ አሁን ነው እኮ አንደርስታንድ ያደረኩት የኔ ቆንጆ ያኔ እኮ እንት ነግሪኝ የነበረው ትክክል ነው። እንደ አንቺ አይነት ሴት ኬት ላምጣ ኬልፈ መሬት ቢቧጠጥ ሰማይ ቢቧጠጥ እሷ ሌላ ላይፍ ውስጥ ገብታለች። ዳን ሺ ጎን ወይም እሱ ሄዷል። እኔ በእውነት በእውነት ነው የምነግራችሁ፣ ሴቶች ለጥቅም ብላችሁ የምትገቡበትን ነገር አቁሙ። ወንዶች ልጆችን ደግሞ በምንድን ነው ያለ እድሜያ ይሄ የእኩያ እድሜያችሁን አታግቡ። የተጋባችሁ ሰዎች ላይ አይደለም፣ የተጋባችሁ ሰዎች በደንብ አንደርስታንድ አድርጉኝ። ወንድ ልጆች ወንድ አሁን ባል የሆናችሁ ሚስቶች ብዙ ጊዜ እኩያ ሆናችሁ ይሄን ነው እንደዚህ ሆኖ እንደዚህ ሆነ ስትለ የመመጻደቅ ጉዳይ አይደለም። አዳምጣት፣ ቀድማህ ትሄዳለች። ተፈጥሮ በራሱ ቀድማህ እንድታስብ ያደርግ ይተበቃል። ኢትስ አ ጊፍት። ይሄ ለሴት ልጅ የተሰጣት ጊፍት ነው። ቀድማ እኛ ቀድመን እናያለን። ኢትስ ብለሲንግ፣ እግዚአብሔር የሰጠን ብለሲንግ ነው። እና ከወንዶች ይልቅ ፋስት ቶሎ ሁሉ ነገር የምንረዳው እኛ ቶሎ እናያለን። ወንድ ልጅ ደግሞ ዘግይቶ ነው የሚያየው። ስለዚህ ሚስትህ እንደዚህ እና እንደዚህ ሲል አትበሳጭ። የበታች ያደረገችህ ወይንም የሆነ ነገር አይምሰልህ። ዋው ሚስቴ አይ እሷ አይታ መነጽርህ አድርጋት ሚስትህን፣ ሚስትህ እንድታይልህ አንዳንድ ጊዜ እኔ የእናንተን ጽሁፍ አሁን አንዳንዴ በደንብ ማየት ያቅተኛል እና መነጽር እጠቀማለሁኝ። እና ሚስትን እንደ መነጽር ተጠቀምባት። አንተ ማየት ያልቻልከውን ነገር አይታ ነው የምትነግርህ። የሚያፈቅርሽን ባል ደግሞ አንቺ ቴኬር አድርጊ፣ መፈቀርሽን አክብሪ። እና አግቡ። ሶሪ ስልክ ገብቶብኝ ነው በመሃል። እና በእድሜ የሚበልጥሽን ሰው አግቢ ስል ደግሞ አባትሽ የሚሆኑትን ሰው አግቢ ማለት አይደለም። ሹገር ዳድ ያዙ፣ ሹገር ማሚ ያዙ እያልኩኝ አይደለም። ታናሽህን አንተ ማታግባ ምንድን ነው፣ ታላቅህን አንተ ማታግባ ማትችለው ነገር ውስጥ ገባና ነገ አሮጊት ማለት ትጀምራለህ። ነገ ወፈርሽ ማለት ትጀምራለህ። ልንገራችሁ እህቶቼ፣ እግዚአብሔር ምስክሬ፣ በተለይ ያላገባችሁ ሴቶች ልንገራችሁ። እኛ ሴቶች ስንጋባ ልውሰድ፣ 25 ዓመት ልጆች ልውሰድ፣ ወጣቶች ልውሰድ እና ሁለቱም 25 ዓመት ናቸው። ከዛ በኋላ ሁለቱም ያምራሉ፣ ሁለቱም ምናምን ልንገርሽ አይደለ፣ አንቺ ከእሱ ፊዚካሊ ቶሎ ታረጃለሽ። ፊዚካሊ ሰውነትሽ በአንድ ጊዜ ማርገዝ የሚባለው ነገር ሲመጣ ኤቭሪቲንግ ስዊች ነው የሚያደርገው። ሰውነትሽ እንዳለ ይቀየራል። የፈለግሽውን ነገር ብትይ ያጡት የለም፣ ያሆድ የለም፣ ያምናምን የለም። ሁሉ ነገር በቃ ኤቭሪቲንግ ይቀየራል። የሰውነት ቅርጽ ማለት ነው። ያን ጊዜ ከአንቺ ጋር ሃንጋውት ማድረግ ይደብረዋል። ለምን መሰለሽ? ወፈረች ይላል። ጓደኞቼ ሚስቱ አሮጊት ናት ይሉኛል ማለት ይጀምራል። ጓደኞቼ በቃ ማአት ኤክስኪውዝ አንቺን ከሌሎች ሴት ጋራ ኮምፔር ማድረግ ይጀምራል። ስለዚህ ስታገቡ ማንን እንደምታገቡ ምን እንደምታገቡ እኔ ላላገባችሁ ሴቶች ይሄ ምክሬ ነው። ያገቡ እህቶች ይህንን ይምከሯችሁ፣ ወንድሞች ይምከሯችሁ። ባል ስታገቡ ከእድሜ አትሊስት በትንሹ 5 ዓመት አለበለዚያ 10 ዓመት ብትበላለጡ ጥሩ ላይፍ ትኖሪያለሽ። የሚያፈቅርሽን ወንድ ለገንዘብ ብለሽ አትግቢበት። ማታፈቅሪ ከሆነ ለማፍቀር ደግሞ መጽሐፍ ቅዱስ ሲል ምን ይናገራል? ደግሞ እኮ መፈቀር እኮ መታደል እኮ ነው። ሴት ልጅ ወንድ ልጅ ሴትን ሲያፈቅራት መልካም ነው፣ መልካም ነው። እኛ ኢዚ ነን የሆነ ነገር እያለን ስንሄድ ለማፍቀር
አንድ ቀን እኮ ያ አሁን እኮ ትላንትና ይፎከረችበት ልጅ እኮ አንድ ቀን ከሆነ ሴት ጋራ ሃንጋውት አድርጎ የሆነ ሴት ጋር አይ አንድ ሴት ዴት አደረኩ ቢላት እኮ አለቀ። ከዛ ቀን ጀምሮ መቅናት ትጀምራለች። ያለ ባሌ መኖር አልችልም፣ መተንፈስ ያቅተሻል፣ አየረሽ ሁሉ ነገርሽን ይዘቅ። ይሄ ውይ ያልሹ ቤት ውስጥ ስቅጥጥ አለኝ። ይሄን ሰውዬ ማየት አልቻልኩኝም። እዛ ኩክ ያድርግ፣ እዛ የሆነ ነገር ይስራ፣ ልጆቹን ይጠብቅ፣ እኔማ ይሄ ሰውዬ ብለሽ ያጥላላሹ ሰውዬ በአንቺ መመዘኛ እንደ ፈርጦ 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 ጥለሹ መመዘኛሽ ላይ ሚዛንሽ ላይ አልወጣሪሽ ሰውዬ አንድ ቀን ፊቱን ዞር አድርጎ ከአንዲት ሴት ጋራ ታየ ተብሎ ፎቶ ቢመጣልሽ ከዝኑ እንኳን ልትሆን ይችላለች። ከዛ ቤት ሲገባ አመሉን ቀይሮ ጸጥ ቢልሽ ማውራት ቢያቆም አምሽቶ ቢመጣ መውቀው መውጫና መግቢያው ነው የሚጠፋሽ። የመጀመሪያም የመጨረሻም በቅናት ነው ድብን ድፍት የምትይው። ከዛ በኋላ እንደምታፈቅሪ ብቻ አይደለም በሞት ነው የሚሻለኝ ነው የምትይው። እስከ ሞት ድረስ ነው የምትመኝና ቢ ኬርፉል። በእንደዚህ አይነት ነገር ውስጥ ያላችሁ ሰዎች እንደተጠነቀቁ ምክሬ ነው፣ ለእናንተ ነው የምለግሰው። እና ፍቅርና አጣጥሙ ባላንስ አድርጉ። ራስሽን እንደ እኔ አፍቅሩኝ፣ ቤት ውስጥ በሰላም ኖሬ አፍቅሩኝ። የሚያፈቅረኝ ባል ይስጠኝ አይደል? እኔ ባል ያፈቅረኛል፣ እግዚአብሔር ይባረክ። ስለሱ እግዚአብሔር ይባረክ። በእውነት ነው የምላችሁ። እንዲህ ፍቅራችንን ጣም ነው እንጂ ጉርስ ማጣጣም ነው እንጂ ፍቅር፣ እግዚአብሔር ፍቅር ሲሰጣችሁ አጣጥሙ፣ አጣጥሙ። እንትና አቃቂር አታውጪ፣ ራስሽን ከቆለልሽበት ላይ ውረጂ። ይሄ የትልቅ የኔ የእናንተም ችግር ነው። ውበና እኔ ባሌን ያገባኝ ዘመን ጥቁረቱ ማለት ወይኔ ጌታ፣ ይሄ እንዴ ማገባው እንዴ? ለምን ወሰንኩ? እንዴት ወሰንኩ? አበላሉ፣ ወይኔ ድምፁ ጮኸ፣ ከፍ አለ ድምፁ፣ ወይኔ አውራ፣ ሰው አየኝ፣ ሬስቶራንት ሄጄ ጌታ ሆይ ከጓደኞች ጋርም አብረውኝ ካሉ ደግሞ ወይኔ ምናምን ስል ጓደኞች አረብና ስርዓት ያጅ ሲሉኝ፣ ከዛ በኋላ ግን ራሴ መምከር ጀመርኩ። ሁ አር ዩ ማለት ጀመርኩ። ራሴን ማነኝ ብለሽ ነው አንቺ ራሳችሁን ዛሬ ፕሪች እንድታደርጉ ነው መክራችሁ። ማንኛ አልሽ ቢያት ራስሽን፣ ለራስ መድኃኒት ራስ ነው። ሰብልዬ ማንኛ አልሽ አንቺ። ከዛ በኋላ የእሱን መልካም ጎኑን አየሁኝ፣ ማንነቱን አየሁ። እንዴ ይሄ በቃ ዌሪ ካም ፍሮም እንዴ? ይሄ ሁሉ እኮ ዲዘ ቢዩቲ። እሱ እኮ ወንድ ነው እንደኔ ነው እንዴ ሊጎርስ የሚችለው? እንደኔ በማንኪያ እንዲች ይቅመስ እንዴ? እንደኔ ድምፁን እያለ ያውራ እንዴ? ይቅለስለስ እንዴ? ወንድ እኮ ነው እንዴ? ወንድ እኮ ነው። እና ቦታዬን ይሄ ሊደር ሊሰራኝ ያለውን ለእኔ ልምከርህ ያለ እኔ ያልኳትን ቦታ ዘጭ አድርጌ ራሴን ወንበሬ ልቅቅ በአንድ ጊዜ፣ አለበለዚያ ጉድ ነው የምትሆኑት። ጌታ ምስክሬ ነው። ላይፍሽ ነው የሚዘረብ ለምታደረግ ልውጣ አካል ሲላ ሳይወድሽም አንደኛ አግብተሽ የፈታሸሽ መድኃኒዓለም ረድቶሽ ተገፍተሽ ወጥተሽ ሲንግል ሆነሽ ተገፍተሽ ከወጣሽ እግዚአብሔር ይራራልሻል። ገፍተሽ ከወጣሽ ግን የሚከፈል ብዙ ዋጋ አለ። የእውነቴን ነው። አሁን ትዳር ላይ ላላችሁ ናችሁ የምናገረው ይህን ነው። ትዳር ላይ ሆናችሁ እንዲህ ከተማውን በቃ ያለ እኔ ሴት የለም ለምትሉ ሰዎች የእውነት እንዴት ነው የምታወራው? አንተ ካልሲውን ጣልከው እኮ እንትኑ በቃ ካልሲውን ይጥላል። አንሺው ካልሲውን አለበለ ካላነሳሽው ዝም በይ በቃ ታይ ቤቱ ጋራ ማጥራከቻሽ አስጭ ከላ አጥጭጭ እና አንቺ ስለተፈቀርሽ ብቻ ልሙት። እዝማ ስም አንጂኒማ ያንተ ፓንት አቀማመጡ ደብሮኛል። ካልሲክ ምናምን ስትበላ ተዝረከረክ ምናምን ይዝረከረክ በቤቱ በቃ ከጠረገ ጠረጴዛውን ጥረጋው በቃ በይ እውነት ይሄ በሽታ እኔም ላይ ስለነበረ ነው ፊ ምነግራችሁ። በሽታው ነበረብኝ እኔም። ኢትስ አ ሲክነስ ጌታ፣ ይሄ በሽታ ነው። በተለይ እኛ ኢትዮጵያውያን ሴቶች፣ እኛ ኢትዮጵያውያን ያለ ኢትዮጵያዊ ሴት ቆንጆ የለም። አቤት ኢትዮጵያዊ ሴት እኮ ቆንጆ ናት ስለተባልን ብቻ ያለኛ በምድር ዙሪያ ሴት የለም ብለን የምናስብ ነን። ግን ፍቅር መግስጠትና መቀበል አንችልም። በተለይ ፍቅር መጥቶልን ማጣጣም ማንችል ብዙዎች እጅን አትንካኝ፣ በእናትህ አትያዘኝ፣ መንገድ ላይ ሰው እንዳያየን። እኔ አሁን ቤኒ ባል የምሬ ነው የምነግራችሁ፣ ወፍራም ዳያቤቲክስ እንትን ስለሆነ ኪሎ ጨምሮ ወፍሮ እንዴ ጥቁር ነው። የስ ሂዝ ሂውጅ። እና አንድ ጊዜ ትዝ ይለኛል ጺሙን ሲላጭ ጺሙን ሲላጭ ሙልጭ አድርገው በእናትህ ላስቃቸው። እዛ እንግዲህ መቼም ኢትዮጵያ አይደለም ባለቤቴ እና
ጥቁር አሜሪካዊ ነኝ ይባላል ታቃላችሁ ለማታቆ በዛ ልንገራችሁ ከዛ ይኔ ባል ደግሞ አበሻ ነኝ መስለው ግን አሁን አበሻ መምሰሉ ከጥቁር አበሻ ይበልጣል ይያልኩኝ አይደለም አደራ እንትን በሉ ለካቱ ሌቨላችሁን ያዙና የዛን ጊዜ ደግሞ አሞታልና ጺሙን ላጫለው ሲል ባለቤቴ በስትሮክ ታሞ ነበርና እጁ እና እግሩ የተወሰነ ጊዜ እንትን ብሎ ነበር እንቢ ብሎት ነበርና በኋላ ላይ ግን ተሽሎ ድኖ ዊ ሂስ ፋይን እግዚአብሔር ይባረክ አልፈተነኝም እግዚአብሔር ረርቶኛል እና ሲሙን ሲላጭ ተሳሳተ እና ሲበላሽ በትሁሉንም ሙልጭ አድርጎ ላጨው እና ከንፈሩ በቃ ያው ጥቁር አይደለ ብሎ ወጣችና እዚ ስቴክ ሃውስ ሄደን ማለት ነው I love his lips so my goodness I love it ወሮሎም ቦቹን በጣም ነው ወዶ ይጣፍጠኛል እኔ እወደዋለሁ ይቅርታ በባሊ ቀልድ የለም ታቃላችሁ እና እንድች ማለት አትችሏትም እና የዛው የራሳችሁን ትንሽ ከንፈራችሁ ይዳችሁት ቤታችሁ እና ይሄኔ ባለም ቦቹን ዝርግት ታርጎ በዛ ላይ አሞታል ራሱን ምንም እንትን ያደረገ አይደለም እናቷ አለች ሌላ አንድ ወንድማችን አለ ምናምን ልጅ ልጅ ያለው እና እዛ ቁጭ ብለን ሬስቶራንት ማለት ነው ከዛ አበሾች ከኋላችን ተቀምጣል እኔ አላየኋቸው የኔ ባል ደግሞ አበሻ ካየ ኢትዮጵያዊ የሰብለባል እኮ ነኝ እንደው በሚዲያም ሳልታወቅ ሚስቴ አበሻ ናት ኢትዮጵያዊ ናት ሂ ላቭስ ኢትዮጵያን እና ከኋላ ወንድና ሴት ናቸው ተቀምጣዋል ከዛ ዞር ስል ወንዱ በቃ ልክ ድሮ ባሊ ሆኖ የፈታኝ አይነ ነገር ተቆነ ጣጥሮ ሊሞት ዞር ብዬ ሰላም አልኳቸው ሰላም አባባላቸው በጣም እና ልጅዋት ስቃለች ሆነ ነገር ይላል እሱ ለካ ስለ ባሌ ነው የሚያወራው ለምቦጩ ይላል ምናምን እና ጆሮ ይስጥልቅ ቃለችች አከከሽ ቀለማ ያይቀሌ እናቴ ጎረቤት ቀለማ አለች እንደገና አንተራም ተጀምራ የሰንሰለታም ቀሌ አለች አከከሽ ቀለማ ብዬ እናንተት ብድጋልኩ ነው ወንድሜን ባሌን ከንፈሩ እያዩኝ ግጥም አድርጌ ሰው ምን ይይታ የኔ ለምቦ ጫምባሊ የኔ ፍቅር አይ ላቭ ዩ ሶ ማች አንተ ኮሮኒ ለምትወደኝ ይታቃቸዋለሁ ስም አበሻ አይ ላቭ አበሻ ና ሪስፔክተር ቢገላምጠኝ በኔ ባል ባፈቀርኩት በባል ድርድር የለም እናትሁን አባት የለም ጓደኛ የለም አንቺ ባፈቀረሽ ወንድ ምንም ከሌላ ሰው ጋር ኮምፔር አታደርጊ መንገድ ላይ ሲሄድ ያዩኛል ምናምን ሲያዩሽ ውለው ይደሩ አንቺ ከተመቸሽ እኔ ከተመቸኝ ለምቦጫም አይደለም ከፈለጋ አጠረ ቁመቱ ቢዝረከረክ ቦርጫም ቢሆን ምን ቢሆን እኔን ብቻ ይመቸኝ እንጂ እና የሚያፈቅሯችሁን ባሎቻችሁን እኛ ኢትዮጵያ ያለች ችግር በሽታ ስላለችብን በሽታችንን ልንገራችሁ ብዬ ልቀቀኝ ማለት የጀመርሽ ለታ ጊዜ ይመጣል በተራው ልቀቂኝ የሚልበት ጊዜ ዞር በል ትሪት የምታደርጊበት መንገድ ዞር በሉ ከዛ ሂድ ከዛ ምናምን ከዛ እኔ እግዚአብሔር ምስክሬ የኔ ባል ዘናጭ ቶፕ ዘናጭ ነው ከታመመ በኋላ ግን አይለብስም የምሬን ነው የምነግራችሁ እና እኔ ባሌ ታሟል በስትሮክ ተመቷል ዳያቤቲክስ ነው ምንጥስ ነው እንዲሆነው ብዬ ባሌን ትቼው ቢሄድ እግዚአብሔር ደግሞ ቸር አምላክ አይደለ ጥንቅቅ አልጎ ይፈውስና አቁሙ ያሳይሻል ኦኬ ስለዚህ እንደባል እንደጌ ወይ የኔ ጌታ እንደባል ምን ደስም ይነገራልና ወመታውኛ ባሎች በሙሉ የመታኝ ህይወቶች ባሎቻችሁ ይባረኩላችሁ በእውነት እና እናንተ ሚስቶች ደግሞ ፍቅር መቀበልና ማጣጣም እንዴ አገር ለምቦጭ የኔ ለምቦጭ እንዴ በለምቦጭ ቀልድ የለም በባልሽ ለምቦጭ ቀልድ የለም አው ቀልድ የለም ቢያምር ባያምር ቁመቱ አጠራል አጠራ አንቺ ይመችሽ አንቺ ከተመቸሽ አረጀ አፈጀ ሁ ኬርስ ኦኬ ስሪ ለኝ ማቆ ጓደኝ እኔ ለኝ ማቆ ፍቅር ስሰራ ከስም ያሰኘኝን እንዴ እኔ መልካ መልካም የሆነ መንትሉ እኔ ከሱ ጋር ስንበጭ አረቅ ፍቅር ሲሰራ ያምር ምን ሲሰራ ያምር ሲስማ ያምር ቤቱ ሲያወራ ያምር እኔ የሱን ፊት ወለውል ምኖርበት ለምቦጫም ሁኔን አስደስቶ የሚያኖረኝን እግዚአብሔር መስከረኝ በባል ቀልድ የለም በባል ቀልድ የለምና በባልሽ አትቀልጂ ከመቀመጫሽ ላይ ወርደሽ እሱ መቀመጫ ላይ ተቀመጥሽ ወርደሽ መቀመጫሽ ላይ ባግባብ ተቀመጭ ቤት ውስጥ ልጆችሽ ተንከባከበ ያላንቺ ሴት የለም እኔም መቤት ስላለሽ ዝም ብለሽ ቤት አትበጥበጭ እምቢ ስትይ ወንበርሽ ላይ ሌላው አመት አትቀመጥና ልክሽ ትገቢያለሽ ማለት ነው
በእውነት ልክ ያስገባል እና እኔ እዛ ዕለት አሁን እነሱ ሲገላምጡኝ አፍሬ ሽኩር ነው ብዬ ባሌን አላናግርም ምናምን ብዬ ባሌ እንዳልሆነ ሀቅ አክት ምናምን ለእነሱ ብዬ ሆሆ ቦርጩን ከነ ቦርጩን ቦርጩን እያሳም እያደረኩ የኔ ጌታዬ እያልኩ ጌታ እግዚአብሔር ምስክር የእውነቴ ነው መክራችሁ እና እቲ ትጠቅማቸዋለች። በትዳር ቀል የለም፣ በባል ቀል የለም። በተለይ በፈረመ ባል ወንድ ሁሉ ስለማይፈርም ወንድ ሁሉ ለመኝታ ይፈልጋል። ግን ላይፉን የሚሰጥሽ እኔ አፈቀርኩሽ ብሎ የእውነቱን ትሪት የሚያደርግሽን ወንድ የኔ ጌታ ብለሽ ነው እንጂ ትሪት የምታደርግ አንተ ከመድኃኔዓለም በታች ያለኸኝ ብለሽ የእውነት ነው የምነግራችሁ። እና እዚህ ጋር ነው ባል የሚቀመጠው። ጌታዬ ነው ና የኔ ጌታ ና የኔ መኳንንት ራሴ ነህ፣ ከጌታ በታች አንተ ነህ ብለሽን ትሪት አድርጊ ይላለሁኝ እህቶቼ። አይ ላቭ ዩ ስለምወዳችሁ ነው ስለ ራሴ ብነግራችሁ ምናምን። አይ ላቭ ዩ ኢትዮጵያ፣ የኔ ውድድ ነው ማደርጋችሁ፣ እግዚአብሔር ምስክሬ ነው። እሺ፣ ስለዚህ ቤታችሁ እንዲሰራ ፈልጋለሁ። ቴስት ያለው ላይፍ እንድንኖር ማቹር እንድንሆን። እሺ፣ ቤታችሁን በአግባብ ያዙ፣ በአግባብ ምሩ፣ ትዳራችሁን በአግባብ ምሩ። ወንድሞችም እንደዛ ገፍተ በኋላ እንዲምትሰግድላት ሴት ላይ መድኃኔዓለም እንዳይጥልህ አንተም ተጠንቀቅ። ያቺ ሴትዮ ጋር ስትፈልግ ብትኖር አንተም አታገኝም። እሺ፣ ሴትዮዋን ፍለጋ ስትዞር ብትኖርም አንተም አታገኝም። ስለዚህ ቁመቱ አጠረ፣ ቁመቱ ረዘመ፣ ወፈረ፣ ቀጠነ፣ ምንድን ነው አንድ ጊዜ ነግሬያቸው ይሆናል ይህን ታሪክ። አንድ ጊዜ ኤግዛምፕል ነው ኤግዛምፕል ነው የወንድሜ እግር ኳስ ተጫዋች ነው እና ከነሱ ጋራ እነሱ እንትን ውስጥ ምንድነው የነሱ ካምፕ ውስጥ እነሱ እንትን አግሮ ምናምን የሚባል ታውቃላችሁ? ሌሎቻቸው ያግሮናል። እዛ ውስጥ ተጫወት ነበር ወንድሜ እና ለዛ ክለብ የምትጫወት ባስኬትቦል ተጫዋች የክፍለ ሀገር ልጅ ነበረች እና እሷ ብሬክ ወስዳ እኛ አካባቢ ኤኒዌይስ ተከራይታ ትኖር ነበር እና ዝንጥ ትላለች ሁሉ ጊዜ። አንዳንድ ጊዜ የምትለብሰው ልብስ ላይ ያምረኛል እና እንዴት ነው ልብስሽን የምትገዥ ምናምን ስላት፣ ለካ ልጅቷ ሰልባጅ ነው የምትገዛ እና እኔ ለመጀመሪያ ጊዜ ነው ሰልባጅ ገዛት ይለዛ ያኔ ማለት ነው። ከዛ ወሰደችኝ እና ስተሳይ አረሳትም። እኔ ቱታ ጂንስ ምናምን ወዳለሁኝ እና ቱታ ሱሪ ጨርቅ ነው የጨርቅ ሱሪ ቱታ አይ ሪመምበር እንትን ፐርፕል ከለር ነው እና ገዛሁኝ እና ኢትስ ቢግ ዲል ሆነብኝ። ፕራይሱ ገርሞኛል ምናምን እና ገና ቲኔጀር ነኝ ገና ማደጌ ነው ምናምን እና እኔ ፋሚሊ ነው የሚገዛልኝ ምናምን። ከዛ የዛን ጊዜ አሳየችኝ ማለት ነው። ከዛ ልብሱን ለብሼው በቃ ትንሽ ቀን ቅንቅን ብዬበት ስትመጣ በሌላ ቀን ልብሴ ትራሽ ውስጥ እንትኑ ተጥሏል ቆሻሻ እቃ ውስጥ እና በሌላ ጊዜ ያቀያ ልብሶች ስትለኝ እኔ እንጃ ምናምን ብዬ ስፈልገው ምን አለች መሰለሽ የሰጠችኝን ኤግዛምፕል ኤክስፔንሲቭ የተገዛን እቃና ዋጋው ረከስ ባለ ነገር የተገዛን እቃ ሁለቱን ትሪት አደራረጋችሁ ነው የሚያስከብረው። በሁለት ብር የገዛችሁትን ልብስ 10 ብርም ግዙት፣ ዋጋውን በምናምን ሺ ዶላሮችም ግዙት፣ በፈለገው ስም ይኑረው ስም አይኑረው፣ ብራንድ ይሁን ብራንድ አይሁን፣ ልብስሽን አያያዝሽ ነው እላይሽ ላይ የሚያሳምረው። ወይንም የተጨማደደ ያልተተኮሰ ቲሸርት እዚህ ጋር መጥቼ ለብሼ ብቀመጥ እናንተ ፊት እዚህ ጋር ጭምድድ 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 ሰብልዬ ደግሞ ዛሬ ምንድን ነው ለምንድን ነው ቲሸርትሽን ተኮስ ተኮስ ያላረግሽው ያስጠላል ትላላችሁ። እና ልብሳችሁን እናንተ ናችሁ የምታስከብሩት። ኤግዛምፕል ለምንድን ነው አያምርም ያልሽውን ባል በጓደኞችሽ ፊት ብታናነቂው፣ በሰው ፊት ብታናነቂው፣ አይምሮሽ ለጭንቅላትሽን ራስሽን ቁሚና ንገሪያት ለራስሽ እንድታናንቅ ነፍስሽን ከፈቀድሽላት፣ እንደ ነፍስ ደግሞ መጥፎ ነገር የለም። እንድታናንቅ ከፈቀድሽ ኖ ካላልሻት ችግር ነው ችግር ነው። የዛን ማክበር ከጀመራችሁ ያላችሁን ነገር ቤታችሁ ውስጥ ያለውን ነገር እናንተ ቤት ሲመጡ ማንም ስለ ብራንድ እኔ ቤት ኮንጎ ጫማ ከሆነ የሚደረገው ማንም መጥቶ ስለ ብራንድ እንዲያወራብኝ አልፈቅድለትም። እንትን ብራንድ ቢል ፍሬንድዬ ከአንቺ ከጉቺ ብራንድሽ እኔ ቤት ያለው ኮንጎ ጫማ እኩል ነው። አይ ላቭ ጉቺ አይ አፕሪሺየት ኢት ግን እኔም ቢ ኮንጉዬ ጫማ አለች እጥብ ተደርጋ ጽድት ብላ አደራረጓን አይሻት ብለሽ ጫማችሁን በአግባብ መያዝ የእናንተ ፋንታ ነው። ባልሽን ብታቃልል ያቀሉልሻል። ጓደኞችሽ ባልሽ አያከብሩልሽም፣ ቤትሽን ያቀሉታል። ልብስሽ ምንድን ነው ማለት ግን
ልብስሽን በአግባብ ተኩሰሻል። ያቺኑ በሰልባጅ የገዛሻትን ኤግዛምፕል ስለሆነ ነው የገዛሻትን ልብስ ለብሰሻል። ቆንጆ ያለችሽን ጫማ በንጽህና ይዘሽ ለብሰሽ ቆንጆ ቦርሳ አድርገሽ ብትይዢ ብራንድ የለበሱትን ማጠገብ ብትቆሚ እኩል ነው የምትከበሪው። እራስሽን ባከበርሽ በልክ ነው ሰዎች የሚያከብሩሽ። የራሳችሁን ነገር ባከበራችሁ በል ባልሽን ካቃለሹ ማንም ወንድ መጥቶ ይተኛሻል። ገብቷችኋል? ሚስትን ባቀለልክበት ልክ ሌላ ወንድ መጥቶ ይተኛልሃል። ሚስትን ልዋሰ ሊል ይችላል፣ ምክንያቱም አንተን የሚያይ ከማን ሴት ጋር ነው። ትሪት ላርግልህ፣ ቴኬር ላርግልህ ሚስትን ትባላለህ። እንዳያያዝናል ቤታችሁ እጃችሁ ላይ ያለውን እንቁ አንዳንድ ጊዜ ብራንድን ቢሰጣችሁ እኮ በትንሹ ያልተሾመ ምንድን ነው በትንሽ ያልታመነ በትልቅ አይሾምም ይባላል። እና ትንሹን ነገር በአግባብና ቆንጆ አድርጋችሁ መያዝ ስትችሉ ወደ ትልቅ መሾም ትጀምራላችሁ። እና ቤታችሁን፣ ንብረታችሁን፣ ልጆቻችሁን የከሌ ልጅ ስታዩ ውህ የኔ ልጅማ ለምቦጮ፣ የኔ ልጅማ ንፍጡ፣ የኔ ልጅማ ምናምኑ ብለሽ ልጅሽን የምታንቋሽ የነ ልጅሽን ስለ ልጅሽ አመል ቁሽሽሽ አድርገሽ መልኳ ያምር አባቱን እኮ ነው የሚመስለው ወይ ማለት ብትጀምሩ የሚቀጥሉ ሰዎች ደግሞ ቤት ውስጥ እኮ የኔ ልጅ እኮ ከአንቺ ልጅ ይበልጣል ማለት ይጀምራሉ። ነገ ሲጀምሩ በልጄ ይልት ያቺ ራስሽ መጀመሪያ ቤትሽ ውስጥ ያለውን ነገር አክብረሽ ጥንቅቅ አድርገሻች። እና እኔ ለምሳሌ የኔ ባል ልንቦቹ ጁርጁ ቢሆን ልንቦጫም አይደለም ግን ያምራል፣ ልንቦቹ ደስ ይላል። እና ጺሙን ካላጨ ልንቦጫም ነው የሚመስለው። ያለችው ጺሙ ጥሙ ሙልጭ ካለበት በስህተት ልንቦጫ አያደርግም፣ ግን ካለበት ውይ ለሞጭ ውጥት ነው የምትለው። ያን ጊዜ እንቀበል ነው ምለው። ለማንም አፉን እንዲከፍት አልፈቅድም። እውነት በባል አይቀለድም። እና ልላችሁ የፈለግኩት አጣጥሙ ፍቅር የተሰጣችሁን እና አትቆለሉ እህቶቼ፣ ስለ መድኃኔዓለም የምትፈቀሩቶች እንደው አትቆለሉ፣ አትቆለሉ። ወንበራችሁን በአግባብ ተቀመጡበት። ዝም ብላችሁ የተነፈስሽለት ጉድ ነው የሚፈላ። መተንፈስ አለ ያለለታ መቀመጫ ቦታ አይኖርሽም። በአግባብ ካልተቆለሽ ግን በአግባብ ቦታሽ ላይ ካለሽ ግን ሁሌ እንደተከበርሽ ነው። ስለዚህ አክብሩ፣ ተከበሩ ማለት ነው። እና በእጃችሁ የያዛችሁት ነገር ጥላችሁ ሌላ እርካሽ ነገር ፍለጋ አትሂዱ። የሚያፈቅራችሁን ጥላችሁ ምን አለበት ድሮ የነበረው ጓደኛ፣ ብዙ ሴት ይመሰክርላችኋል እንደዚያ ነው። የድሮ ያፈቅረኝ የነበረው ያለቅስልኝ የነበረው ወንድ ኬት ላምጣው? ዛሬ እድሜ እየሄደ ነው። ከአንድ ወንድ እንደ ዝም ብዬ ከአንድ ወንድ ጋር ግንኙነት አድርጌ ልውለድ እንዴ የሚሉ ብዙ እህቶች አሉ። የብዙ ሰው ጩኸት ነው ይሄ። እንደ አንድ ልጅ እንኳን ብውል እናቴ እንዲህ ያለችኝ ከአንድ ወንድ እጄ አንድ ልጅ ልውለድ እና ተፈቅረናል የምትሉ እንዲች ከተማዋ ቤቱ አልበቃ ብሏችሁ ቤት የምታምሱ የሰው ህይወት የባሎቻችሁን ህይወት የምታምሱ እህቶች እቺን ነገራችሁ እንድታስተካክሉ ከአክብሮትና ከፍቅር ጋር እመክራለሁኝ። እንደማትቀየሙኝ እርግጠኛ ነኝ እህቶቼ። የምትጠቅመው ለራሳችሁ ነው። አንዳንዴ ገሰጽ እያልኩ ልንገራችሁ አይደለ ቆጣ ምናምን እያልኩ እውነቱን እና የፀጉሬ ማስጠላት መድኃኔዓለም አባቴ ውይ ጠልቼው መሞቴ ነው። እና ራሳችሁን ትናድርጉ፣ ውደዱ፣ ያላችሁን ውደዱ፣ ባሎቻችሁን ውደዱ፣ ሚስቶቻችሁን ባሎች ውደዱ። ያለችን ሚስት እጥብ አድርገ ቆንጆ እያድርገ ያዛት። በኋላ አልቅሰ አትመልሳትም፣ አታገኛትም። እሺ። ስለዚህ ትዳራችሁን በአግባብ ያዙ። አንድ ተረት ተርቼ ከዛ እንለያያለን ማለት ነው። ተረቷን ከዚህ በፊት ነግሬያችኋለሁ፣ ታውቋታላችሁ። እና እንግዲህ አንዳንዴ ከራሴ የምተረት ተረት አለኝ ራሴ ከራሴ ችን ግን ያው የታወቀች ተረት ናት። እና ሰውየው ሚስቱን በጣም አምራም ይወዳት ያመልካታል። እኔ ሞቅ አድርጌ ነው የምነግራችሁ በደንብ እንዲገባችሁ ማለት ነው። በጣም ነው የሚያመልካት። እና ያለ እሷ በቃ ሰው የለም፣ እሷም ያለ እኔ ማንም የለም። ጥፍር መሞረድ ያለ እኔ የሚችል የለም። እቃ መግዛት ያለ እኔ የሚችል የለም። መዘነጥ ያለ እኔ የሚችል የለም። ያለ እኔ ሴት በምድር አልተፈጠረም ብላ ከተማውን በቃ ቤት ውስጥ ስትራመድም ብናት ጫሜና ግልኝ ምናምን እያለች ነው። ይሄንን ያደረገው ማነው? ባሏ ነው። እንዲህ እንድትሆን ያደረጋት ምክንያቱም በቃ መቤቴ ካለ ከማልቀስ ከጀመረ ዝርክርክርክርክ። እና ሴትዮዋ ደግሞ በቃ እናት
ጎረቤት ናቸው። ሲያዩ ሁልጊዜ ልጃቸው ሚስቱ ስር በቃንተ ሲል ኩክ ሲያደርግ ወጥ ሲሰራ ቡና ሲያፈላ አንድ ምን ሲል ምናምን ነው የሚያዩት። እና እናት ባዩት ነገር በጣም ያዝናሉ ሁሌ። ከዛ ልጅ ሆይ እባክህን እንደው ሚስትን አያያዝ አልቻልክም፣ ሚስትን እንደ ሴት ያዛት ሲሉ ምን አረገች ምን አረገች እማዬ ደግሞ እንደው ጠንደሻት ነው ወይ ይላል። ይነሳል። አረ ተው ልጄ እንደሱ አይደለም። ከዛ አንድ ቀን ነግሬያቸዋለሁ ከዚህ በፊት እቺን፣ እስቲ ቆይ እስቲ እንደው ልሞክራት ይሉና እናት ቤቱን እኔ ልጥረግ ልበልክ ልንጣ እናንተ ስትጠርግ ከዛ መታ ትጠርጋለች። ከዛ በኋላ እሳቸው ይገቡና እንዲ አፈርሰውን ልጅ እኔ ልጥረግ ቤቱን እኔ ልጥረግ እኔ ልጥረግ እንደ አፈርስ ሆንል እንዲ አንተ ወንዱ እንዲጠርጋለ እኔ ሴቷ እያለሁኝ። አሁን እችን ያው እየነገሯት ነው። እኔ ሴቷ ቁጭ ብዬ አንተ ወንዱ ቤት ጠርጋል በስማ ምናምን ምናምን ብለው ሲሉ ውህ ያለች እሷና በቃ ደከማት የሁለቱ ጭቅጭቅ። እና እንደዚህ ያለች እስቲ አትጫጫሁ፣ ቀስ በሉ እና ተራ በተራ ጥረጉት አለቻቸው። በኋላች እንደዚህ የምትወደድ ሚስት አንድ ቀን አረፈች፣ ሞተች። እግዚአብሔር ደግሞ ቸር ነው፣ አንዳንዴ ደግሞ ይወስዳል። ከዛ ሞተች፣ አበደ። በቃ ልሙት፣ በቃ የት ልሂድ ሚስት ይዬ ብሎ ያለ እሷ እኔ መኖር አልችልም፣ በቃ ትንፋሹን ሁሉ ይዛበት እንደሄደች በቃ ህይወቴ ሚስቴ በቃ አበደ፣ ጨርቁን ጣለ። እዛ እኛም ነበረን እዛ ትላላችሁ፣ ሞቅ ስታደርግ። ከዛ በቃ አሁን በቃ ሰዎችም ለማጽናናት ታዲያ ይሄ ሰውዬ ብቻውን ከሆነ እኮ ሊያብድ ይችላል፣ እንደው የምታስረሳው አንድ ሴት ትፈለግና ትንጣ ተባለ። የኔ መድኃኒዓለም የተገፋች ሴት ደግሞ በወንድ የተገፋች ባሏ ትቷት ይሄደ የልጆች እናት የሆነች የተገፋች ኩክ ብታደርግ አንድም ቀን ኩክ አድርጋ ባሏን ብታበላ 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 ዝም ብሎ ሆዱን እየሞላ የትም እያመሸ እየተንዛረጠ የሚመጣ ደግሞ ባል የነበራት ሴት አልፈልግሽም ብሎ ሌላ አግብቶ ትቷት የሄደ የተተወች ሚስት የፈረደባት እመቤት የሆነች ቆንጅዬ የምትሰራ ወንድ አያያዝ የምትችልበት ደግሞ ሴት አለች የተፈታች። እሷን አመጡና እነሱ እሷን ያመጡበት ምክንያት ይህ ሰውዬ ከሚሞት ተብሎ ነው የተጋባችው። አሁን እቺ ቆንጅዬ ሴት መጣችና ቤት ውስጥ እሱ እንደተኛ እርሊ ሞርኒንግ ተነስታ የለመደባት ነው የለመደባት ናት ቴክ ኬር ማድረግ። ተነሳችና ሴትነት የገባት ናት። ጠዋት ብድግ አለችና እሱ ሳይነሳ ቤቷን አስተካከለች ምናምንና ኩክ አድርጋ የምግብ ሽታ ቀሰቀሰ። እዛ ሲነሳ ቁርስ ተቀራርቧል፣ እንደኛ ሀገር ማለት ነው፣ ቡና ቀርቧል ምናምን። ከዛ ተነሳ፣ እንዴ እንዴት አድርክ ሰላም አድርክ ምናምን ብላ የእጅዋን አምጣ ፊትን ታጠብ ስትል ምን አለ ታጠበ፣ በላ። ምሳ ሰዓት ሰዓቱን ጠብቆ እራት እንደዚህ ሁለት ሶስት አራት ቀን ሲሆንበት ቀበቶ ላጥ አደረገ፣ አወጣና ሴትዮዋን ገረፍ አደረጋት። ዲዋች ምን አጠፋው እግዚአብሔር ወይ ምን ነው? ከዛኛ ወንድ ደግሞ እዚህ ላይ አመጣኝ ሲል የት ነበርሽ እስከ ዛሬ እንዲህ ያችኛዋ ሴት ስትበድለኝ? ያቺ ሚስቱ የገባችው ከሄደች በኋላ ነው። እሱ መድኃኒዓለም አንስቶለት ሙት እያልኳቸው አይደለም እህቶቼ። እና የት ነበርሽ? አሁን አፕሪት ገብቶታል፣ አበዛችኛ አሩን በልቷል፣ አበዛችኛ ጥፍራን እየሞረደ ስትሞላፈጥበት አሁን መጣና እንደ ንጉስ የምትይዘው ሲያገ እንዲያነሳው አለ ወይ? በምድር ላይ ልንገርህ፣ በአግባብ መያዝ ማትችለው ሴት ቤት ውስጥ ያለችውን የሚያጣጥመው እንዳለ የት ነበርሽ ብሎ እዚህ ጋር ደግሞ በአግባብ መያዝ ያልቻልሽዋትን ያልቻልሽውን ወንድ የምታጣጥም ሴት አለች እንደ ንግስት አድርጋ የምትይዘው። እና ሁለታችሁም እንድትረጋጉ እየነገርን ነው እየነገርኳችሁ ነው። ተረቴ መልሱ፣ አፌን በዳቦ አብሱ እንላለን እንደ ተረቱ። እና አማርኛ ይገባችኋል ብዬ አስባለሁ። እናንተ እኮ አንዳንዶቻችሁ እኮ አማርኛ ገልበጣችሁ ነው የምትሰሙ። እና ውድድ ነው ማድረጋችሁ ትዳራችሁን። አዲስ አመት ነው፣ የፍቅር አመት ነው። ይቅር የመባባል የ2011 የጠፋ ጥፋቶች እንዳለ ደምሰሳችሁ ጥፋቶችን ወደ ጎን አድርጋችሁ እንግዲህ ተስማምታችሁ ተፋቅራችሁ ፍቅር ስሩ፣ ፍቅር ስሩ። ኤቭሪዴይ የምነግራችሁ ፍቅር መሳደስ ይላል። ፍቅር ስሩ፣ ፍቅር አጣጥሙ። እግዚአብሔር አምላክ ዘመናችሁና ቤታችሁን፣ ልጆቻችሁን፣ ህይወታችሁን ሁሉ ይባርክ። የእናንተ ቤት ማረፊያ
ከእናንተ ቤት መፍትሄ የማይታጣበት የፍቅር የሰላም ቤት ይሁንላችሁ፣ ትዳራችሁ ይባረክ፣ የምትነፋፈቁ ባልና ሚስቶች ያደርጋችሁ፣ ባልሽ የሚናፍቀሽ ሚስትህ የምትናፍቅ እንድትታጣሙ የእግዚአብሔር መንፈስ የእግዚአብሔር የሆነው የሆነ ነገርን ምግብን ለማጣፈጥ ጨው ጠብ ሲል ይጣፍጣል፣ ወይንም ደግሞ የሆነ ቴስት ስንፈልግ ላይክ ቫኒላ የሆነ ነገር ውስጥ የሆነ ነገር ጠብ ጠብ ስታደርጉ ቴስቱን ቀይር፣ ሽታውን ቀይር ያደርግ። ዛሬ በኢየሱስ ክርስቶስም ሰማያዊ የሆነ ትዳራችሁን ቤታችሁን ከሰማይ የሆነ በቃ አሽትታችሁ ብላችሁ ምንድን ነው እዚህ ቤት ኮክ የተደረገው ኬክ ነው ምንድን ነው ምን ነው ብላችሁ የማጠጉ ሽታ ምንድን ብበላው ብላችሁ ሰፍ የምትሉለት እንደሱ አይነት ነገር ከሰማይ ትዳራችሁ መካከል ላይ ዛሬ እየፍሰስና የማትጠጋገቡ ያድርጋችሁ። በዚህ ባርኪያቸዋለሁ። መልካም አዲስ ዓመት። ዩቲዩብ ላይ ያላችሁ ሰዎች ላይክ ሰብስክራይብ ማድረጋችሁን አትርሱ። የሚጠቅም ከሆነ ለሌሎችም ሼር አድርጓቸው። እወዳችኋለሁ። አይ ላቭ ዩ ሶ ማች። እግዚአብሔር አምላክ ኢትዮጵያ ምድራችንን ይባርክልን። በሃይማኖት በዘር በቋንቋ በምናምን የሚለያዩንን በኢየሱስ ክርስቶስም ይህን መንፈስ ከምድራችን ላይ ጠርጎ እግዚአብሔር ያንሳልን። ምድራችንን ኢትዮጵያ እግዚአብሔር ይባርክልን። መግባባት፣ መስማማት፣ መከባበር በምድራችን ላይ ይምጣ። ሻሎም ለዛሬ። እወዳችኋለሁ። ላቭ ዩ ሶ ማች። ያስቀየምኳችሁ ሰዎች ካላችሁ ፕሊስ አንደርስታንድ አድርጉኝ፣ እንዳትቀየሙኝ። እወዳችኋለሁ። ሻሎም።